የደብረ ማርቆስ ከተማ መዋቅራዊ ፕላን ጸድቋል። መዋቅራዊ ፕላኑ የከተማዋን ተወዳዳሪነት የሚያሳድግና የነዋሪዎቿን የመሰረተ ልማት ጥያቄ በዘላቂነት መፍታት የሚያስችል መሆኑን የከተማ አስተዳደሩ ምክር ቤት ገልጿል። የኔና ሀለሙ ከደብረ ማርቆስ ዘገባ አድርሶናል። ደብረ ማርቆስ ከተማ በ1845 በደጃዝማች ተላጓሉ እንደተመሰረተች ይነገራል። የቀድሞ የጎጃም ክፍለ ሀገር ጠቅላይ ግዛት መቀመጫ ሆናም አገልግላለች። ከተማዋ ባለፉት 20 ዓመታት የድሚያን ያክል ማደግ ባትችልም በቅርቡ የረጅም ጊዜ ጥያቄ የነበረው የራጂዮ ፖሊቲያን ከተማ እንድትሆን በክልሉ መንግስት ውሳኔ አግኝታለች። የደብረ ማርቆስ ከተማ ተቀዳሚ ምክትል ከንቲባ ይትባረካው እንደገለጹት ምቹ የኢንቨስትመንት አማራጭ ያላትና ለነዋሪዎቿ ተመራጭ በመሆኗ ሪጂዮ ፖሊቲያን ከተማ እድገት ማግኘቷ ድርብ ጸጋ ሆኗታል። ማርቆስ ከነበረችበት የጨለማ ጉዞ ወይም ደግሞ ተቀብራ ከነበረችበት ጉድጓድ ወጣ ወደ ከፍተኛ ከተማ ደረጃነት የተሸጋገረችበት ሁኔታ ስላለ የከተማችን ኢሜጅ ይቀየራል ማለት ነው። የቱሪስት ፍሰት ይጨምራል። የአገልግሎት ተቋማት መስፋፋት ይኖራል። ሆቴሎች፣ ሎጂዎች፣ ሪል ስቴቶች፣ አፓርታማዎች እዚህ ይገነባሉ። በርካታ የቤት ጥያቄ ያላቸው ህብረተሰቦች ይስተናገዳሉ ማለት ነው። ለከተማችን ትልቅ ትንሳኤ ነውና በዚህ አጋጣሚ የደብረ ማርቆስ ከተማ ነዋሪዎችንና በዚህ ውሳኔ የተደሰቱ አካላትን እንኳን ደስ አላችሁ ማለት እወዳለሁ። የከተማ ነዋሪዎችም የሪጂዮ ፖሊቲያን ከተማ ሆና እንድትቀጥል መደረጉ ለወጣቶች የስራ እድል ይዞ የሚመጣና የመሰረተ ልማት ችግሮቻቸውንም ለመፍታት የሚያስችል በመሆኑ ደስተኛ ሆነዋል። ብዙ ኢንቨስትመንት ወደ ሀገራችን ወደ አካባቢያችን ይመጣሉ። ኢንቨስትመንት መጣ ማለት ደግሞ የስራ እድሎች፣ ዛሬ ደብረ ማርቆስ የምናየው ነዋሪው ራሱ ተደሰቋቁሎ ነበር የሚኖረው። ይሄ እነዚህ እድሎች፣ የከተማ መለወጥ፣ የከተማ ማደግ እኮ የማህበረሰቡ መለወጥ ማለት ይወራ የነበረው ድሮ ነው እና ይህን ያስፈጸሙትንም በአመራር ያሉ ሰዎችም እግዚአብሔር ይስጥልን እያል ከተማችን ከዚህ የበለጠ እንድታድግና ተሸሽላ ልክ እንደ ሌሎች ከተሞች ደብረ ማርቆስም አድጋ ተለውጣ ማየት ነው የምፈልገውና አሁንም ይሄ ወደ ተግባር እንዲለወጥልን ነው የምፈልገው። እስከ ዛሬ ድረስ የኛ ከተማ ከሌሎች ወደ ኋላ ቀረች የሚል አሳዛኝ የሆነ ስሜት እኔንም ሌሎች ጓደኞችንም ይሰማን ነበረ። አሁን ግን የፈጠረብኝ አዲስና ልገልጸው የማልችል ስሜት ነው። ከዚህ ጋር ተያይዞ እቺ ከተማ በማደጓና እዚህ ደረጃ በመድረሷ የሚመጡ በርካታ ልማታዊና ጠቃሚ የሆኑ እንትኖች ይኖራሉ ብዬ አስባለሁ። የደብረ ማርቆስ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አቶ መርከዊ ሻ ነው። የከተማዋ ፕላን መጽደቅ ለንግዱ ማህበረሰብ፣ ለወጣቱና ለአጠቃላይ ለነዋሪ ህብረተሰብ መልካም አጋጣሚ መሆኑን ጠቅሰዋል። በዚህ በመዋቅራዊ ፕላን አለመጽደቅ ምክንያት በርካታ ችግሮች ነበሩ። ለምሳሌ የፕላን የካርታ፣ ሌሎችም ንብረት የመሸጥ የመለወጥ ለጊዜው ታግደው ነበር። እነዚህ ሁሉ ዛሬ መፍትሄ ያገኙበት ሁኔታ ስላለ ይሄ መዋቅራዊ ፕላን ለውጥ ይዞት የመጣው በርካታ እድሎችን ይዞ በመምጣቱ ይህንን በጠንካራ ጎን ምክር ቤታችንም በሚያሳልፋቸው ውሳኔዎችና በሚሰራቸው ስራዎች ከአስፈጻሚውን ጋር እየሆን እነዚህን ችግሮች መወጣት አለብን የሚል ሀሳብ ነው ያለ። የደብረ ማርቆስ ከተማ አስተዳደር ምክር ቤት የከተማዋን የ10 ዓመት መዋቅራዊ ፕላን ተወያይቶ በሙሉ ድምፅ አጽድቆታል።